ያልሻረ ህመም በራዲያውን ጓዴ አየህ ያንን አጥራሻ ግሬ የማየው ጥንትን የሚዘክር እስላማዊ ቀይ እውነት ላለው ባየሁት ቅጽበት ነው ልቤ የተሰበረው ምን ላለው አካዴሚ ሁሉ ነው ህመም የነዘረው የወለህም ከከተማው መግቢያ ጀጎል ግንብ ሳትደርስ ትመለከታለህ የተጠበ ድር የተሰቀለ ልብስ ጅልባብነተው የማለዳ አንስቶች ትንባሆ የሚንቁ ታዳጊ ጎረምሶች ይና የሚቀቡ ግዴለሽ እናቶች አቦርሃ አድርገን የሚሉ ህፃናቶች ትመለከታለህ ወዲያ ስትሻገር ስንት ጀግና እያለ ስንት ወንድ እያለ በአገሩ ይዘክር ተሰቅሎ ታያለህ ማን ነው የሚሉት አክተር ወይ ሀረር ይህንን ስነግርህ ይፈሳልን ባይ ዘንድሮ ደልዘው ያምነውን ቀይ እንዳሁኑ ሳይሆን የድልን ነጸብራቅ ምዕራፍ የገለጸ ለሃይማኖቱ ሲል በዳይ ላይ ያመፀ የጀልና ንሳት ተረባርቦ ያጠፋ ይህ ህዝብ ነበር ለዲኑ የለፋ የነሱ አያት ነበር እስላምን ያስጠራ የሽንብራ ቆሬን ድልችብ ያበራ ብላ አታምነኝ አይዋጥልህ አንተም እውነት አለህ እንደ ገሌ ብዬ ምሳሌ ማደርገው አንድም ሰው የለኝም ጨለንቆ አደባባይ የጀጎሉን በራ ጥንታዊ መስጂዱን የዛን ዘመን ምዕራፍ ቅርሳ ቅርሱን ብታይ ቁሱን ብትነካካ ምን ያደርግልሃል ያን ዘመን ላይ ተቀ የተነጠቀ ህዝብ አንቀላፍቶ ይተኛ ዳግም ለመጨቆት የሆነ ተረኛ እሴቱን የረሳ ታሪኩን ተሰልቦ ማንነቱ የከሳ ትመለከታለ ታብሰለስላል ታያለ እዚህና እዚያ ቆሞ ሲዋከብ ሲዳክም ፌስታል ተሸክሞ መርቃናን ሲመክር አቦ ዛሬ ቃንቁት እያለ ሲሰክር ታዝናለ ይህች አገር እኮ ያልሻረ ህመም በራዲያውን ጓዴ አየህ ያንን አጥራሻ ግሬ የማየው ጥንትን የሚዘክር እስላማዊ ቀይ እውነት ላለው ባየሁት ቅጽበት ነው ልቤ የተሰበረው ምን ላለው አካዴሚ ሁሉ ነው ህመም የነዘረው የወለህም ከከተማው መግቢያ ጀጎል ግንብ ሳትደርስ ትመለከታለህ የተጠበ ድር የተሰቀለ ልብስ ጅልባብነተው የማለዳ አንስቶች ትንባሆ የሚንቁ ታዳጊ ጎረምሶች ይና የሚቀቡ ግዴለሽ እናቶች አቦርሃ አድርገን የሚሉ ህፃናቶች ትመለከታለህ ወዲያ ስትሻገር ስንት ጀግና እያለ ስንት ወንድ እያለ በአገሩ ይዘክር ተሰቅሎ ታያለህ ማን ነው የሚሉት አክተር ወይ ሀረር ይህንን ስነግርህ ይፈሳልን ባይ ዘንድሮ ደልዘው ያምነውን ቀይ እንዳሁኑ ሳይሆን የድልን ነጸብራቅ ምዕራፍ የገለጸ ለሃይማኖቱ ሲል በዳይ ላይ ያመፀ የጀልና ንሳት ተረባርቦ ያጠፋ ይህ ህዝብ ነበር ለዲኑ የለፋ የነሱ አያት ነበር እስላምን ያስጠራ የሽንብራ ቆሬን ድልችብ ያበራ ብላ አታምነኝ አይዋጥልህ አንተም እውነት አለህ እንደ ገሌ ብዬ ምሳሌ ማደርገው አንድም ሰው የለኝም ጨለንቆ አደባባይ የጀጎሉን በራ ጥንታዊ መስጂዱን የዛን ዘመን ምዕራፍ ቅርሳ ቅርሱን ብታይ ቁሱን ብትነካካ ምን ያደርግልሃል ያን ዘመን ላይ ተቀ የተነጠቀ ህዝብ አንቀላፍቶ ይተኛ ዳግም ለመጨቆት የሆነ ተረኛ እሴቱን የረሳ ታሪኩን ተሰልቦ ማንነቱ የከሳ ትመለከታለ ታብሰለስላል ታያለ እዚህና እዚያ ቆሞ ሲዋከብ ሲዳክም ፌስታል ተሸክሞ መርቃናን ሲመክር አቦ ዛሬ ቃንቁት እያለ ሲሰክር ታዝናለ ይህች አገር እኮ አያት ቅድመ አያቷ ደም ለግሶባታል የስንት ልጆች አባት ሸሂድ ሆኖባታል ይሄ ዛሬ ትውልድ ምድሯ ላይ ተቀምጦ ይቀልድባታል መቼም ታውቋል የዛን ኢማም ታሪክ የታሪኩን ጥልቀት